ስንቶቻችንን ቴሌግራም በትክክል ገንዘብ መክፈል እንደሚችል የምናቀው በነገራችን ላይ ልክ እንደ ዩቲዩብ እንደ ቲክቶክ እና ሌሎች የሶሻል ፕላትፎርሞች ሁሉ ቴሌግራምም ላይ እጅግ በጣም ቀላል በሆነ መንገድ ገንዘብ ሜክ ማድረግ እንችላለን ወይም ገንዘብ መስራት እንችላለን ውድና የተከበራችሁ የዜዶ ቴክ ቻናል ቤተሰቦች በዛሬው ቪዲዮ የማሳያችሁ ወሳኝ መረጃ እንዴት አድርጋችሁ ልክ እንደ ዩቲዩብ ሁሉ ቲክቶክ እና ሌሎች ፕላትፎርሞች ሁሉ የቴሌግራም ቻናላችሁን የቴሌግራም ቦታችሁን የቴሌግራም ግሩፓችሁን ማለት ነው ሞኒታይዝ በማድረግ ያ ማለት ልክ ሞኒታይዝ የሚለውን ቃል ስናገር መቼ ዩቲዩብ ላይ እንደምታቆት ማለት ነው 1000 ሰብስክራይበር እና 4000 ዋች አወር ታይም ካገኛችሁ ዩቲዩብ ሞኒታይዝ አድርጎ ወይም ደግሞ ቻናላችሁን ገምግሞ ከዛ በኋላ ለምትሰሩት ቪዲዮ በሙሉ ገንዘብ ይከፍላችኋል በተመሳሳይ ዛሬ ይዤላችሁ የመጣሁትኝ ቪዲዮ Telegram ላይ ግሩፕ ክሬት በማድረግ ቻናል ክሬት በማድረግና እንዲሁም የተለያዩ ቦቶችን ክሬት በማድረግና የተለያዩ ፎሎወሮችን በማግኘት እንዴት አድርጋችሁ ገንዘብ መስራት እንደምትችሉ ነው ማሳያችሁ አሁን ቀጥታ ብዙ ወሬ ሳላበዛባችሁ ወደ ቪዲዮ እንገባለን ከዛ በፊት እንግዲህ እንደተለመደው ለዚህ ጠቃሚ የሆነና አስተማሪ የሆነ ቻናል ሁላችሁም ሰብስክራይብ ማድረጋችሁን አትርሱ አዲስ ሆናችሁ እንዲሁም ደግሞ ይሄንን ቪዲዮ የምትመለከቱ በሙሉ አባካችሁ እኔም በጣም በብዙ ያበረታኛል ይሄንን ቪዲዮ ላይክ በማድረግ ጀምሩ አሁን ቀጥታ ማንኛውም ኢንተርኔት የምትጠቀሙበትን ብራውዘር ከኮምፒውተራችሁ ላይ ወይም ከላፕቶፓችሁ ላይ ወይም ደግሞ ከስልካችሁ ላይ ሆናችሁ መጠቀም ትችላላችሁ አሁን ቀጥሎ የማሳያችሁ ነገር ማለት ነው ማንኛውንም ብራውዘር ከከፈታችሁ በኋላ ቱት አድሬስ ባሩ ላይ ማለት ነው telega.io ብላችሁ ሰርች ታደርጋላችሁ እዚህ ጋር እንደምትመለከቱት telega ይሄው በድጋሚ ልጻፍላችሁ telega.io ብላችሁ አንድ ጊዜ ምን ታደርጋላችሁ ማለት ነው ከአድሬስ ባራችሁ ላይ ሰርች ታደርጋላችሁ ልክ telega.io ብላችሁ ሰርች ካደረጋችሁ በኋላ እንደዚህ አይነት ፕላትፎርም ወይም ደግሞ እንደዚህ አይነት ኢንተርፌስ ያለው ዌብሳይት ላይ ያስገባችኋል ማለት ነው በጣም አሪፍ እዚህ ጋር እንደምትመለከቱት እንግዲህ የዌብሳይቱ ሆም ፔጅ ወይም ደግሞ ኢንተርፌስ ይሄን ነው የሚመስለው ከዚህ በፊት እንግዲህ እዚህ ጋር እንደምትመለከቱት ማለት ነው ወደ 98298 ሰዎች ማለት ነው በዚህ ዌብሳይት ላይ ሬጂስተር አድርገው ገንዘብ ሜክ ማድረግ ጀምረዋል ማለት ነው ሌላው ደግሞ እዚህ ጋር እንደምትመለከቱት ማለት ነው ጋይስ እዚህ ጋር እንደምትመለከቱት ላስት መንዝ ላይ የተገኘውን የዩዘር መጠን ነው የሚያሳያችሁ እዚህ ጋር 2490 ይላችኋል 170 last month manually verified የተደረገ ነው ያ ማለት በዚህ ዌብሳይት ታይቶ ገንዘብ መስራት የሚችሉ የቻናሎች ብዛት ማለት ነው ያ ማለት በባለፈው ወራት ብቻ ማለት ነው which means እዚህ ዌብሳይት ላይ እንደምትመለከቱት ቴሌግራማችሁን ሊንክ ካደረጋችሁ ወይም ካገናኛችሁ በኋላ ልክ እንደ ዩቲዩብ ሁሉ ቀድም ይገመገማል ብያችኋለሁ እዚህ ጋር የራሳቸው የቻለ ቻትቦት አላቸው ማንኛውም ጥያቄ ካላችሁ የምትጠይቁበት ማለት ነው በጣም አሪፍ እንግዲህ በመቀጠል እንዴት አድርጋችሁ ነው የቴሌግራም ቻናላችሁን ግሩፓችሁንና ቦታችሁን ሊንክ በማድረግ ገንዘብ መስራት የምትችሉት የሚለውን ነገር ሳስመለከታችሁ እዚህ ጋር እንደምትመለከቱት የአድቨርታይዘርና የቻናል ኦነር አለ ስለዚህ እናንተ የቻናል ኦነር ሆናችሁ ስለምትሰሩ እዚህ ዌብሳይት ላይ ቻናል ኦነር የሚለውን በዛ ሳይት ታበሩታላችሁ ማለት ነው በመቀጠል እንግዲህ እዚህ ዌብሳይት ላይ ቻናላችሁን ሊንክ ለማድረግ በመጀመሪያ ለዌብሳይቱ አዲስ ከሆናችሁ ምን ማድረግ አለባችሁ ሬጂስተር ማድረግ ይኖርባችኋል ሬጂስተር ለማድረግ ሳይን አፕ የሚለውን አንድ ጊዜ ክሊክ ታደርጋላችሁ ማለት ነው እንደምትመለከቱት እንግዲህ እዚህ ጋር በመጀመሪያ how can we contact you ላችኋል ኮንታክት የምታደርጉበትን እዚች ጋር ኢሜይላችሁን ታስገባላችሁ ማለት ነው ስለዚህ እዚህ ጋር እንደምትመለከቱት እኔ የምመቸኝን ወይም አሁን በትክክል የምትጠቀምኩበት ያለውን የኢሜይል አድራሻዬን እንደዚህ በትክክል አስገባለሁ ከዛ በኋላ create an account የሚለውን አንድ ጊዜ ክሊክ ታደርጋላችሁ ማለት ነው create an account የሚለውን ክሊክ ካደረጋችሁ በኋላ በመቀጠል ወደ ሌላኛው ፔጅ ያስገባችኋል ማለት ነው እንደምትመለከቱት አሁን እንግዲህ ወደ ዋናው ፔጅ ኢሜይልን ካስገባሁለትኝ በኋላ እዚህ ጋር አምጥቶኛል ማለት ነው እዚህ ጋር የምታያቸው ዝርዝር ነገሮች በሙሉ ጠቅላላ ማለት ነው የቴሌግራም ቦቶች የቴሌግራም ቻናሎችና የቴሌግራም ግሩፖች ናቸው እዚህ ጋር እንደምትመለከቱት ለምሳሌ አይፓካን የሚባሉ ከረንት አፌርስ የሚባሉ ኔትፍሊክስ ምናምን የሚባሉ የቴሌግራም ቻናሎች ናቸው ማለት ነው ስለዚህ እንደዚህ የመጀመሪያውን አሁን እዚህ ጋር ስትመለከቱ ይሄ ሰውዬ በአንድ ቀን ወይም በ24 ሰዓት ውስጥ
$99.99 ያገኛል ማለት ነው። እዚች ጋር እቺን drop down button በምትነኩበት ሰዓት በሁለት ቀን ውስጥ ወይም ደግሞ በ48 ሰዓት ውስጥ ደግሞ click በምታደርጉበት ሰዓት ወደ $126 almost ስታጠጋጉት ወደ $126 ያገኛል ማለት ነው። ይሄንን እንግዲህ በእኛ አገር calculate ስታደርጉት እጅግ በጣም የሚገርም ብር ነው ማለት ነው ይሄ ሰውዬ የሚያገኘው። ልክ በተመሳሳይ ሁሉ ሌሎችንም የቴሌግራም ቻናሎችና ግሩፖች በምትመለከቱበት ሰዓት በአንድ ቀን ውስጥ ወይም በ24 ሰዓት ውስጥ ምን ያህል ገንዘብ እንደሚያገኙ እዚህ ጋር መመልከት ትችላላችሁ። ታዲያ እዚህ ጋር አንድ የምትታዘቡት ነገር ቢኖር አሁን ለምሳሌ እዚህ ጋር ያለው ቻናል በሰዓት ውስጥ $99.99 ሲያገኝ እዚህ ጋር ደግሞ $134.4 ያገኛል። ይሄ ልዩነቱ ለምንድን ነው ብላችሁ ሁላችሁም ልትጠይቁኝ ትችላላችሁ። በነገራችን ላይ እዚህ ጋር በአንድ ሰዓት ውስጥ ይሄን ያህል ይከፈለን፣ በሁለት ሰዓት ውስጥ ይሄን ያህል ይከፈለን የማለት እድሉ ራሱ ያላችሁ ወይም ደግሞ ህግ ፐርሚሽኑ ወይም ደግሞ ፍቃዱ ያላችሁ እናንተ ናችሁ ማለት ነው። እንዴት ለሚለው ነገር ቀጥሎ ስለማሳያችሁ ሞር ግልጽ ይሆንላችኋል። እዚሁ ጋር እንዳለን ግን ማሳያችሁ ነገር ለምሳሌ እዚህ ነገር ላይ ኢትዮጵያውያኖች ይሳተፋሉ ወይ የሚለውን ነገር ላሳያችሁ። ለምሳሌ እዚህ ጋር እኔ ኢትዮጵያ ብዬ አንድ ጊዜ ሰርች ላድርግ። እንደምትመለከቱት ኢትዮጵያ ብዬ ሰርች በማድረግ ሰዓት በአማርኛ የተሰሩ የኢትዮጵያን ሚውዚክ፣ ሲኤንኤን ኒውስ አማርኛ፣ ሜክ መኒ ሜተድ የሚሉ የቴሌግራም ቻናሎችና ግሩፖች እዚህ ጋር በቀላሉ ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ለምሳሌ በደንብ እንድትረዱት ሲኤንኤን ኒውስ አማርኛ የሚለው የቴሌግራም ቻናል ኢትዮጵያ ውስጥ ያለው በአንድ ቀን ውስጥ $3.60 ይሰራል ማለት ነው። ያ ማለት እንግዲህ ይሄ ቀላል አይደለም፣ ቢያንስ መንዝሊ ካልኩሌት ስታደርጉት ቀላል አይደለም ማለት ነው። እዚህ ጋር ስትመጡ ሜክ መኒ የሚባለው ደግሞ ሜተድ ወይም የኢትዮጵያዊ ቻናል ደግሞ ወይም ቴሌግራም እዚህ ጋር በአንድ ቀን ውስጥ $6.58 ያገኛል። ዝቅ ስትሉ ደግሞ ዘ ዊኬንድ ይህንን ቻናል እንግዲህ ምናልባት አብዛኞቻችሁ ልታቁት ትችላላችሁ በአንድ ቀን ውስጥ $20 ይሰራል ከሌሎቹ ኦልሞስት 3-4 እጥፍ ማለት ነው። ይሄ ነገር ለምንድን ነው ሳንቲሙ የሚለያየው የሚለውን ነገር ግልጽ አደርግላችኋለሁ። የመጀመሪያው የምነግራችሁ ነገር ምንድን ነው፣ ኦልሞስት ዘ ዊኬንድ የሚለው ቻናል እና ሜክ መኒ የሚለው የቴሌግራም ቻናል ኦልሞስት ተከታዮቻቸው ይለያያሉ። ለምሳሌ ዘ ዊኬንድ የሚለው በጣም ብዙ ተከታዮች እንዳሉት ነው እዚህ ጋር የሚያሳየው። እንደምትመለከቱት ኦልሞስት ወደ 33855 ተከታዮች ወይም ፎሎወሮች አሉት። ይሄ ደግሞ ሜክ መኒ ሜተድ የሚለው ደግሞ ወደ 6000 ምናምን ፎሎወሮችን ያሉት። ያ ማለት አሁን እንግዲህ በዚህ መሃልና በዚህ መሃል ትልቅ ልዩነት ስላለ አሁን ይሄ ሰውዬ በአንድ ቀን ውስጥ $20 ይከፈለኝ ቢል ብዙ ሰዎች ወይም ደግሞ ማስታወቂያ ማስነገር የሚፈልጉ ከስተመሮች ከዚህ ሰውዬ ጋር ላይስማሙ ይችላሉ ማለት ነው። ምክንያቱም ምናልባት ማስታወቂያ ቢተላለፍላቸው ከዚህ ቁጥር በላይ የሆነ ተመልካች ያንን ማስታወቂያ ላያይላቸው ስለሚችል፣ ይህ ሰው ግን $20 ብሎ ቢያስቀምጥ እንኳን ኦልሞስት ወደ 33855 ተመልካቾች ወይም ፎሎወሮች ቢያንስ ያዩለታል ማለት ነው። ስለዚህ እናንተም እንደ ፎሎወራችሁ መጠን ነው ይህንን ገንዘብ የምታስቀምጡት። አሁን ወደ ዋናው ጉዳይ ስገባ ይህንን ነገር እንዴት አድርጋችሁ ነው ገንዘቡን ሴት ማድረግ የምትችሉት? በመቀጠል ደግሞ እንዴት አድርጋችሁ ነው እናንተ ያላችሁን የቴሌግራም ቻናል ሊንክ እዚህ ዌብሳይት ላይ የምታገያዩት ወይም ኮኔክት የምታደርጉት የሚለውን ነገር ላሳያችሁ። እዚህ ጋር እንደምትመለከቱት እንግዲህ ገና ምንም የተሰራ ብር ስለሌለ ዜሮ ባላንስ ነው የሚያሳየው ማለት ነው። ከዛ በመቀጠል እዚች ጋር አንድ የሰው ምልክት የምትመስላለች፣ እሷን ክሊክ ታደርጓታላችሁ። በመቀጠል ማቻናል ኤንድ ቻትስ የምትላለች፣ አንድ ጊዜ እሷን ክሊክ እናደርጋለን ማለት ነው። አሁን በመቀጠል የማሳያችሁ ነገር እጅግ በጣም ኢምፖርታንት የሆነ ነገር ስለሆነ ሁላችሁም በጥሞና ልትከታተሉኝ ይገባል ማለት ነው። እዚህ ጋር እንደምትመለከቱት ማይ ቻናል ኤንድ ቻት፣ ማይ ቦት ኤንድ ማይ ስፔሻል ኦፈርስ የሚላለ ማለት ነው። ስለዚህ የቻናላችሁን እና የቴሌግራም ግሩፕም ካላችሁ ጭምር እዚህ ጋር እንደምትችሉ ነው የምታዩት ማለት ነው። ሌላው እዚህ ጋር ዶንት ሚስ ኦርደር ጌት ኦል ኖቲፊኬሽን ኢን ቴሌግራም ቦት ይላችኋል ማለት ነው። እዚህ ጋር ይህንን ሊንክ ክሊክ በምታደርጉበት ሰዓት ቀጥታ ምንድን ነው የሚያደርጋችሁ? ቀጥታ ወደዚህ ዌብሳይት ቴሌግራም ቦት ነው የሚያስገባችሁ። ያ ማለት ምንድን ነው? በቀጥታ ማለት ነው ስራው የሚመጣላችሁ እነሱ ባዘጋጁት የቴሌግራም ቦት ነው ማለት ነው። ስለዚህ ባክ ብዬ ሳሳያችሁ እዚህ ጋር የቴሌግራማችሁን ቴሌግራማችሁ ላይ ከፍታችሁ ቀጥታ ምን ማድረግ ትችላላችሁ ማለት ነው። እዚህ ጋር ስራዎች ሲመጡ ወይም ማስታወቂያዎች ሲመጡ በቀጥታ ምን ማድረግ ትችላላችሁ? ስራው እንዲመጣላችሁ ወይም ደግሞ እዛ እነሱ እንዲለጠፍላቸው ወይም እንዲተላለፍላቸው የሚችለውን ማስታወቂያ እዛ ጋር ይመጣላችኋል ማለት ነው። ለምሳሌ እኔ እዚህ ጋር አሁን ቴሌግራሜን ከፍቼ ባሳያችሁ ምን ይመጣል ማለት ነው። እዛ ጋር ማሰራት የምትፈልጉት
ሰው እናንተን የሚያነጋግራችሁ በዚህ ቴሌግራም ቦት ነው በቃ በቀላሉ ሳስረዳችሁ ማለት ነው ስለዚህ ቀጥሎ የምታደርጉት ይሄንን ቴሌግራም ቦት ጆይን ካደረጋችሁ በኋላ ወደ ቴሌግራማችሁ ቦቱን ኮይን ኮኔክት ካደረጋችሁ በኋላ ምን ይመጣላችኋል ማለት ነው ስራዎች በዚህ ቴሌግራም ቦት ነው የሚመጡላችሁ ስለዚህ ይሄንን ማስተዋወቂያ ለጥፍልኝ ይሄንን እንደዚህ አድርግልኝ ተብሎ ስራው ይመጣላችኋል ማለት ነው ምን ላይ ቴሌግራም ቦት ላይ ይሄንን ቦት ክሊክ በመታደርጉበት ሰዓት ቀጥታ ወደ እነሱ ቴሌግራም ቦት ያያይዛችኋል እዚህ ጋር እንደምትመለከቱት አሁን ቴሌጋ ዶት ኖቲፊኬሽን መተል እዚህ ጋር ትመጣላችኋለች ማለት ነው ከዛ በኋላ ስራዎች እዚህ ጋር በመጨረሻ ይመጡላችኋል እናንተ ዲል ባደረጋችሁ መሰረት ቻናላችሁ ላይ ሄዳችሁ ያንን የሚሰጧችሁን ማስታወቂያ ኮፒ ያደረጋችሁ የእናንተ የቴሌግራም ቻናል ላይ ትፖስቱላችኋላችሁ ገንዘቡን ይከፍሏችኋል ማለት ነው በመቀጠል እንዴት አድርጋችሁ ነው የእናንተን ቴሌግራም ቻናል ሊንክ ማድረግ የምትችሉት የሚለውን ሳሳያችሁ እዚህ ጋር እንደምትመለከቱት ሴንድ ዘ ሊንክ የምትላለች አንድ ጊዜ እሷን ክሊክ ታደርጓታላችሁ ሴንድ ዘ ሊንክ የሚለውን ክሊክ ካደረጋችሁ በኋላ የሚገጥማችሁ ነገር ምንድን ነው እዛ ጋር መጀመሪያ ወደዚህ ዌብሳይት ስትገቡ ያስገባችሁት ኢሜል አለ አይደለ በዛ ኢሜል አማካኝነት ምን ይልክላችኋል ማለት ነው ቬሪፋይ የምታደርጉበት ወይም ደግሞ የቴሌግራም ቻናላችሁን የምታያይዙበት አንድ ሊንክ ይልክላችኋል ማለት ነው እዚህ ጋር እንደምትመለከቱት ኮንፈርም ዩር ኢሜል አድሬስ ይላችኋል አሁን ቀጥታ የማረገው ምንድነው ቀጥታ ቀደም ያስገባሁትን ኢሜል አድራሻዬን ወደ ኢንቦክስ እገባለሁ ማለት ነው ስለዚህ የተላከልኝ ሊንክ ካለ ምን አረጋለሁ ማለት ነው እሱን በትክክል መላኩን ቼክ አረጋለሁ ማለት ነው ስለዚህ እዚህ ጋር እንደምትመለከቱት አሁን ቀጥታ ወደ ጂሜሌ እየገባሁ ነው ያለሁት በመቀጠል እንደምትመለከቱት አሁን ቀጥታ ወደ ኢሜሌ ገብቻለሁ እዚህ ጋር እንደምትመለከቱት telega.io የሚል አለ ማለት ነው አሁን ቀጥታ እሱን እከፍተዋለሁ እዚህ ጋር እንደምትመለከቱት ልክ እንደከፈኩት እዚህ ጋር እንደምታዩት telega.io የሚባለው ኮንፈርም የማደርግበትን ወይም ቬሪፋይ የማደርግበትን ሊንክ ልኮልኛል ማለት ነው ስለዚህ እዚህ ጋር እንደምትመለከቱት ማለት ነው ያላችሁን አማራጭ ሪተርን ቱ ሰርቪስ ማለት ይችላልላችሁ ወይም ቀጥታ ይሄንን ሊንክ ክሊክ በማድረግ ወደሚቀጥለው ፔጅ ምን ማድረግ ይችላልላችሁ ማለት ነው መግባት ትችላልላችሁ ማለት ነው ቀጥታ ሪዳይሬክት ያደርጋችኋል ወደዚህ ፔጅ ማለት ነው አሁን ሊንኩ ምን አድርጎላችኋል ማለት ነው ቬሪፋይ አድርጎላችኋል ይሄን ቻናላችሁ በመቀጠል ዋንኛውና ወሳኙ የሆነው ነገር እንዴት አድርጋችሁ ነው የቴሌግራም ቦት የቴሌግራም ቻናላችሁንና የቴሌግራም ግሩፓችሁን አንድ ላይ እዚህ ከዚህ ዌብሳይት ጋር ማገናኘት የምትችሉው የሚለውን ላሳያችሁ እዚህ ጋር እንደምትመለከቱት ኖ ቻናል ምንም የተገናኘ ቻናል ስለሌለ ኖ ቻናል ነው የሚላችሁ ስለዚህ አድ ቻናል የሚለውን አንድ ጊዜ ክሊክ ታደርጋላችሁ ማለት ነው ቻናል የሚለውን አንድ ጊዜ ክሊክ ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት ማለት ነው በመጀመሪያ የቻናላችሁን ፕሮፋይል ማለት ነው ምን ታደርጋላችሁ የቻናላችሁን ፕሮፋይል እዚህ ጋር አፕሎድ ታደርጋላችሁ ለምሳሌ እዚህ ጋር እንደምትመለከቱት የኔ የዘዶቴክ ቻናል የሚለው ፕሮፋይል እዚህ ጋር እንደምትመለከቱት ይሄንን ነው የሚመስለው ማለት ነው ስለዚህ ቻናሉን ሎጎ እዚህ ጋር ታስገባላችሁ ማለት ነው ስለዚህ እዚህ ጋር እኔ ለምሳሌ ያዘጋጀሁት ሎጎ አለ ማለት ነው የኔ የቻናሌ ሎጎ ይሄ ነው ስለዚህ እናንተም በተመሳሳይ የቻናላችሁን ሎጎ ምን ታረጋላችሁ ማለት ነው ታስገባላችሁ ስለዚህ እዚህ ጋር በጣም መጠንቀቅ የሚገባችሁ ቦታ ነው በጣም እጅግ በጣም ወሳኝ የሆነ ቦታ ስለሆነ ሁላችሁም መጠንቀቅ ይኖርባችኋል ማለት ነው ስለዚህ አሁን እንግዲህ አሁን እዚህ ጋር ምን አረጋለሁ አፕሎድ የሚለውን ክሊክ አድርግና ቀጥታ ማለት ነው የኔን የቴሌግራም ቻናሌን ፕሮፋይል ወይም ፒክቸር አስገባለሁ ማለት ነው ስለዚህ እናንተም በተመሳሳይ ምን ታረጋላችሁ ቀጥታ ከኮምፒውተራችሁ ላይ ወይም ደግሞ ከስልካችሁ ላይ ያዘጋጃችሁትን ሎጎ ወይም ፒክቸር ማለት ነው እዚህ ጋር ማስገባት ትችላላችሁ ማለት ነው እንደምትመለከቱት አሁን እኔ ቀጥታ ማለት ነው ይሄው እዚህ ጋር አስገባለታለሁ በትክክል ማለት ነው እዚህ ጋር ይገባል ማለት ነው ሶሪ ሌላ ፒክቸር ነው የመረጥኩት ያው ይሄንን የመረጥኩለትኝን አንድ አስገባና በትክክል እንደምትመለከቱት ጋይስ አሁን በትክክል የኔ የቴሌግራም ቻናሌ ገብቷል ፕሮፋይሉ ማለት ነው ሌላው ደግሞ በመቀጠል ቻናል ወይም ቻናል ቻት ሊንክ ይላችኋል ማለት ነው እዚህ ጋር ደግሞ በቀጥታ የምታደርጉት ወደ ቴሌግራም ቻናላችሁ ትገባላችሁ ማለት ነው ወደ ቴሌግራም ቻናላችሁ ከገባችሁ በኋላ ቀጥታ እዚህ ጋር እንደምትመለከቱት የዩቲዩብ አይሚን የቻናላችሁ ሊንክ እዚህ ጋር ያስቀምጥላችኋል ማለት ነው ቀጥታ ምን ማድረግ ትችላላችሁ ኮፒ ሊንክ ታረጋግጣላችሁ ማለት ነው ሶ በመቀጠል እዚህ ጋር ምን ታረጋላችሁ ማለት ነው ትመጡና የቴሌግራም ቻናል ሊንካችሁ ወይም ግሩፕ ሊንካችሁ እዚህ ጋር በትክክል ኮፒ ፔስት ታረጋላችሁ
ከዛ በኋላ ቻናል ቻት ወይም ቻናል ታይትል ይላችኋል። የቻናላችሁን ስም እዚህ ጋር በትክክል ታስገባላችሁ። እዚህ ጋር የሚያሳስታችሁ ከሆነ ቀጥታ ምን ማድረግ ይችላልላችሁ? ኮፒ ማድረግ ይችላልላችሁ ማለት ነው። ወይም ደግሞ ብታቁት ከሆነ እናንተ በትክክል እዚህ ጋር ምን ማድረግ ይችላልላችሁ? መጻፍ ይችላልላችሁ ማለት ነው። ጋይስ እንደምትመለከቱት አሁን የኔን የቴሌግራም ቻናሌን ይሄው እንደዚህ በጽፈው የተሻለ ነው። ስለዚህ እዚህ ጋር እንደምትመለከቱት ማለት ነው የቴሌግራም ቻናሌን እዚህ ጋር በትክክል ጽፎልኛል ማለት ነው። ቴክኖሎጂ የምትሏል አማርኛ ስለሆነች እዚህ ጋር አንድ ጊዜ ኮፒ አረጋታለሁ ማለት ነው። ስለዚህ እናንተም በትክክል የቻናላችሁን ስም እዚህ ጋር ማስቀመጥ ይኖርባችኋል ማለት ነው። በመቀጠል የእናንተ የቴሌግራም ቻናል ነው ወይስ ግሩፕ ነው ብሎ ይጠይቃችኋል። እንደናንተ ሁኔታ ግሩፕ ከሆነ ይሄንን ኦፕሽን ትመርጣላችሁ። እንደኔ ሁኔታ ግን ቻናል ስለሆነ ይሄንን መርጥለታለሁ። ከዛ በኋላ እዚህ ጋር ሴሌክት ዜም ይላችኋል። እዚህ ጋር የእናንተ ቻናል በዋነኛነት ምንድነው የሚሰራው ነው? ኤዲኩሽን ነው? ፋሽን ነው? ከምን ጋር የተያያዘ ስራ ነው የእናንተ ቻናል የሚሰራው የሚለውን ነገር ትሞሉታላችሁ። ይሄ በጣም ኢምፖርታንት የሆነ ፖይንት ነው። ምክንያቱም እናንተ ጋር ተስማምተው ገንዘብ ሊከፍሏችሁ ወይም ማስታወቂያ ሊያስነግሩ የሚፈልጉ ሰዎች እነሱ ከሚሰሩት ነገር ጋር ካልተመሳሰለላቸው ስለማያሰሯችሁ። እኔ አሁን የምሰራው በዚህ ቻናል ላይ አስተማሪ የቴክኖሎጂ መረጃ ስለሆነ ኤዱኬሽናል እለዋለሁ። ቋንቋ እዚህ ጋር የተለያየ አማርኛንም ጨምሮ ያመጣላችኋል። ነገር ግን ኢንተርናሽናል እንዲሆን እንግሊሽ የሚለውን ብታመጡለት አሪፍ ነው። ሌላው ቻናል ቻት ዲስክሪፕሽን ይላችኋል። ይሄም እጅግ በጣም ወሳኝና ኢምፖርታንት የሆነ ጉዳይ ነው ጋይስ። አሁን የናንተ ቴክኖሎጂ ቻናል በዋነኛነት ስለምንድነው የሚሰራው የሚለው ነገር በጣም በደንብ አድርጋችሁ ማብራራት የሚገባችሁ ቦታ ነው። ያ ማለት በእንግሊዘኛ most probably ማስታወቂያ ሊያሰሩ የሚመጡ ካስተመሮች የውጭ ሀገር ዜጎች ነው የሚሆኑ። ስለዚህ እናንተ ከቴሌግራማችሁ ላይ ያዘጋጃችሁት በደንብ የተዘጋጀ ጽሑፍ ካለ እንደምትመለከቱት ከቴሌግራም ቻናላችሁ ላይ ቀጥታ ቴክስት ኮፒ አድርጋችሁ መማረክ ይችላልላችሁ። እዚህ ጋር ፔስት ማረክ ይችላልላችሁ። እንደምትመለከቱት እኔ አጠር መጠን ባለ መልኩ በእንግሊዘኛ ስለ ቻናሌ ምን አርጋለሁ ማብራሪያ እዚህ ጋር ዲስክሪፕሽን ሰጥቻለሁ ማለት ነው። ስለዚህ እዚህ ጋር እናንተም በጣም መጠንቀቅ የሚገባችሁ ቦታ ነው። ይሄንን ጽፋችሁ ማለፍ ይገባችኋል። በመቀጠል እዚህ ጋር እንግዲህ እንደምትመለከቱት 50% ይላችኋል። እንግዲህ ቻናላችሁ ሊንክ ለማድረግ ኦልሞስት እስካሁን 50%ን አቺቭ አድርገናል ማለት ነው። ይሄ እንግዲህ እጅግ በጣም የሚገርመው ፌዝ ነው፣ የሚገርመው ፖይንት ነው። ይሄንን በደንብ መስማት ይኖርባችኋል። ቀደም የነገርኳችሁ በአንድ ሰዓት ውስጥ ይሄን ያህል ይከፍላል፣ በአንድ ሰዓት ውስጥ ይሄን ያህል ይከፍላል የምላችሁ ልዩነት ያለው እንግዲህ እዚህ ጋር ነው ማለት ነው። ስለዚህ እዚህ ጋር እንግዲህ በአንድ ሰዓት ውስጥ ይሄን ያህል ብር ይከፈለኝ የማለት መብቱ የናንተ ነው ብያችሁ ነበር። እንደምትመለከቱት እዚህ ጋር ሚኒመም ከ$1 በላይ ማድረግ ትችላላችሁ። ሚኒመም ከ$1 በታች ደግሞ ግን ማድረግ አትችሉ ማለት ነው። ስለዚህ በአንድ ቀን ውስጥ የናንተ ቻናል ምን ያህል ይከፈል የሚለውን ነገር እናንተ ናችሁ የምትወስኑት። ያ ማለት ግን እዚህ ጋር እንደናንተ የቻናል ሁኔታ፣ ለምሳሌ የኔ የቻናል ሁኔታ እንደምትመለከቱት ኦልሞስት ወደ 2604 ሰብስክራይበር ወይም ደግሞ ፎሎወር ነው ያለው ማለት ነው። ከዚህ አንጻር መጠነኛ የሆነ ክፍያ ባስከፍል ነው የሚሻለው እንጂ ወደፊት ምን ማድረግ ትችላላችሁ? አፕዴት ማድረግ ትችላላችሁ። አሁን ለምሳሌ እዚህ ጋር ከ$1 መነሳት ትችላላችሁ። በአንድ ሰዓት ውስጥ $1 ይከፈለኝ፣ አዘርዋይስ ደግሞ $2 ይከፈለኝ ብላችሁ እናንተ ነው ሴት የምታደርጉት ማለት ነው። እዚህ ጋር እንደምትመለከቱት ኢሚዲየትሊ የእናንተን ስሌት ካልኩሌት አድርጎ በአንድ ቀን ውስጥ $2 ይከፈለኝ ካላችሁ በሁለት ቀን ውስጥ ይሄን ያህል፣ በሶስት ቀን ውስጥ ይሄን ያህል ነው የምከፍለው ብለው ራሱ እዚህ ጋር ሴት ያደርግላችኋል። ብዙ ተከታይ ያለው ቻናል ካላችሁ ግን ገንዘቡን ጨመር አድርጋችሁ መጠየቅ ትችላላችሁ ማለት ነው ጋይስ። ስለዚህ ይህንን ሀሳብ በዚህ በልኩ ከተረዳችሁት እዚህ ጋር አማውንት ኦፍ ዲስካውንት የሚለውን ጀስት 20% የሚለውን ነገር እዚህ ጋር ታስቀምጡላታላችሁ። ሶርስ ኦፍ ዩር ሰብስክራይበርስ ይላችኋል። አሁን እንደምትመለከቱት ኦልሞስት ወደ መጨረሻው እየደረስን ያለ ነው። ሶርስ ኦፍ ዩር ሰብስክራይበርስ ማለት የእናንተ የቻናላችሁ ሰብስክራይበሮች ወይም የእናንተ የቻናል ፎሎወሮች ምንጫቸው ከየት ነው፣ የእናንተ ሰብስክራይበር ያገኙት ከየትኛው ሶሻል ሚዲያ ነው ማለት ነው። በቀላሉ ለምሳሌ የኔ አንዱ ወደ የኔን ቻናል የሚቀላቀሉ ሰዎች ቲክቶክ ላይ የምጋብዛቸው ሰዎች ነው። ከቲክቶክ ይመጣሉ፣ ሴሚኮለን ታደርጋላችሁ። ከዛ በመቀጠል ደግሞ ከፌስቡክም የሚመጡ አሉ፣ ሴሚኮለን ታደርጋላችሁ። ከዛ በመቀጠል ደግሞ ከዩቲዩብም የሚመጡ ከስተመሮች አሉኝ ወይም ደግሞ ፎሎወሮች አሉኝ። እንደዚህ ታስቀምጣላችሁ። ከኢንስታግራም ከተለያዩ ሶሻል ሚዲያዎች የመጡ ሰዎችም ካሉ እዚህ ጋር እናንተ ቀለል ባለመልኩ እንደዚህ አድርጋችሁ ትጽፋላችሁ። በመቀጠል እዚህ ጋር እንደምትመለከቱት እቺን ቼክ አንድ ጊዜ ቲክ ታረጉትና ምን ታረጋላችሁ
ማለት ነው አድ ትላላችሁ ማለት ነው አድ ካደረጋችሁት በኋላ ኦልሞስት ሁሉንም ነገር ደን አድርጋችሁ ትጨርሳላችሁ ማለት ነው በመቀጠል ማለት ነው እንደምትመለከቱት አሁን እንግዲህ ያለንበት ቻናል ዜሮ ባላንስ ነው እንደምትመለከቱት ቻናሌ በትክክል ገብቷል ማለት ነው እዚህ ጋር እንደምትመለከቱት ይሄው ከእናንተ ኩል ነው የኔን ቻናል ዛሬ ሊንክ ያደረኩ ያለሁት ስለዚህ እዚህ ጋር እንደምትመለከቱት on moderation ይላል ማለት ነው ምን ማለት ነው ይሄ ቀድም በመግቢያ እንደነገርኳችሁ አንድ የዩቲዩብ ቻናል ለመክፈል 1000 ሰብስክራይበር እና 4000 ሰዓት ከሞላ በኋላ ዩቲዩብ ላይ በሚሰሩ ባለሙያዎች አማካኝነት የእናንተ ቻናል ታይቶ ነው ሞኒታይዝ የሚደረገው ወይም ለክፍያ ቬሪፋይ የሚደረገው ለማለት የዩቲዩብ ቻናላችሁ ንጹህ ነው ወይ የሚለውን ነገር ቼክ አደረጉ በኋላ ክፍያ ይጀምራሉ በተመሳሳይ እዚህ ዌብሳይትም ላይ የሚያረጋግላችሁ ነገር ምንድነው አሁን ኦን ሞዴሬሽን ማለት ቻናልህ በመገምገም ላይ ነው ከታየ በኋላ which is ከ24 ሰዓት በኋላ ቻናልህ ይከፈላል አይከፈለውም የሚለውን ነገር ከ24 ሰዓት በኋላ እናሳውቀሃለን ነው የሚለው ማለት ነው ስለዚህ እንደምትመለከቱት አሁን በትክክል ይሄ የቴሌግራም ቻናሌ ሊንክ አድርጌያለሁ ማለት ነው እናንተም ስቴፕ ባይ ስቴፕ ቀጣይ ምን እንደሚሆን ኢሜይል ላይ ገብተን ቼክ እናደርጋለን ቀጣይ ምን ይፈጠራል የሚለውን ነገር ኢሜይል ላይ ቼክ አደረግን በኋላ በነገራችን ላይ ኮንታክት የሚያደርጓችሁ ተቀባይነት ያገኝቷል አላገኘም የሚለውን ነገር ኢሜይላችሁ ላይ ነው ኮንታክት የሚያደርጓችሁ ማለት ነው ስለዚህ በመቀጠል ኢሜይላችሁ ላይ ቼክ ታረጋላችሁ በ24 ሰዓት ውስጥ ማለት ነው ምን ያደርጓችኋል ያሳውቋችኋል ማለት ነው እዚህ ጋር እንደምትመለከቱት አሁን አንድ ኢሜይል ልኮልኛል your channel has been sent verification ይለኛል ማለት ነው ቀደም አይ ቲንክ ይሄ የቀደሙ ነው ድጋሚ ልቆት ነው የሚሆነው ስለዚህ እዚህ ጋር እንደምትመለከቱት አሁን እዚህ ጋር አዲስ ሜሴጅ ልቆልኛል ማለት ነው our moderators will be review within 48 hours sorry ቀደም በ24 ሰዓት ውስጥ ብያችሁ ነበር በ48 ሰዓት ውስጥ ታይቶ ምን ያደርጋል ማለት ነው ተቀባይነት ይኑረው አይኑረው እናሳውቃችኋለን ይለናል ማለት ነው ስለዚህ ይሄ ቪዲዮ በዚህ ብቻ የሚያበቃ አይደለም የኔ የቴሌግራም ቻናል verify ተደርጎ በእነዚህ ሰዎች ተቀባይነት ካገኘ ቀጥሎ እንዴት ነው ገንዘብ መስራት የሚቻለው የሚለውን ነገር ደግሞ step by step እና ያለ ማለት ነው አይ ሆፕ ጓደኞቼ በጣም ረዘም ያለ ሰዓት ወስጃለሁ ሁላችሁም ይሄንን ቪዲዮ ላይክ በማድረግ subscribe በማድረግ ተባበሩኝ ማለት ነው ቀጣይ ከዚሁ ኢሜል መነሻ አድርገን ቪዲዮ እሰራለሁ ይመቻችሁ በጣም ረዝሟል የዛሬው ቪዲዮ ሁላችሁም በቀጣይ ቪዲዮ እስክንገናኝ ባይ ባይ